ሰላም ጤና ይስጥልን ውድ ቴሌቪዥን ተመልካቾቻችን የዕለቱ መረጃዎች ዘንላችሁ ቀርበናል በቅድሚ ዜና ጠቅላይ ሚኒስቴር ዶክተር አብይ አህመድ ከወንጌል አማኞች አመራሮችና አገልጋዮች ጋር ውይይት አደረጉ ከውጪ በአሜሪካ ኢንዲያና የሚገኙ ክርስቲያኖች በታምራዊ መንገድ ካደገኛውሎ ንፋስ መትረፋቸው ተገለጸ ከመረጃዎቹ ጋር አብረናችሁ ምን ቆየውን የማኔ ሊብሶ እንዲሁም ለምለም በጋራ በመሆን ነው ቆዩ ጠቅላይ ሚኒስትር ዶክተር አብይ አህመድ ከወንጌል አማኞች አመራሮችና አገልጋዮች ጋር ውይይት አደረጉ የቤተ እምነት መሪዎችና አገልጋዮች በተገኙበት በዚህ ውይይት ጊዜ ተሳታፊዎች መንግስት ለሰራው ስራ ያላቸውን አድናቆትና ማበረታታት እንዲሁም ቅሬታና ጥያቄ ለጠቅላይ ሚኒስትሩ አቅርበዋል ጠቅላይ ሚኒስትሩም ለተነሱላቸው ጥያቄዎች መልስ የሰጡ ሲሆን ወንጌላማኞች በአንድ ጥላ ስር የመሆናቸው ጅማሪ መልካም ደሆነ በመጥቀስ ነገር ግን አብሮ የመስራት ስኬት ሌለ ብዙ ሂደት እንደሚቀርም ተናግረዋል ቤተ ክርስቲያን ያላትን አቅም በመጠቀም የሚገባትን ያክል ለሀገር እንዲሁም ለከተማ ግንባታ እንዳልሰራች የተናገሩ ጠቅላይ ሚኒስትሩ ቤተ ክርስቲያን መሰረታዊ መሪዎቿ እንድትዘነጋ አይገባም ብለዋል የጀመረቻቸውን ቤተ በአግባቡ ሰርታ እንድታጠናቅቅ ወጣቶቿን በበጎ ስራ እንድታተጋመክረው በተጨማሪ ወንጌል አማኞች በሚዲያ ደረጃ ካውንስል እንደሚያስፈልጋቸው ጠቅሰዋል በኢትዮጵያ ወንጌላዊት ቤተ ክርስቲያን ዋና ስፈት ቤት የተገነባው የጸሎት ቤት ተመረቀ መጋቢ 9216 በተካሄደው በዚህ አዲስ የጸሎት ቤት ምረቃ ላይ የቤተ ክርስቲያኒቱ መሪዎችና የጽፈት ቤቱ ሰራተኞች ተገኝተዋል መሪዎችም የጸሎት ቤቱ የውስጥ ዲዛይን የቤተ ክርስቲያኒቱን የሉተራን የመሳዊ አቀማመጥና ስነ ህንፃ በጠበቀ መልኩ መገንባቱን ጠቁመው ለወደፊት በምሳሌነት እንዲወሰድ ተደርጎ መዘጋጀቱን ገልጸዋል በጸሎት ቤቱም የሰራተኞች የማለዳ ጸሎት ተጠናክሮ የሚቀጥል ሲሆን በአካባቢው ባሉ የተለያዩ ተቋማት ለሚገኙ የክርስቲያን ሰራተኛ ህብረቶች ና በሁሉም ቀናት ጸሎት ማድረግ ለሚፈልጉ አማኞች ሁሉ ክፍት እንደሚሆን ቤተ ክርስቲያኒቱ በማህበራዊ ድረገጹ አሳውቃለች ተመልካቾቻችን መረጃዎቻችን ናቸው አሁን ደግሞ ከውጭ ሀገራት ወደ ናቸው መረጃዎች እናልፋለን ነው በአሜሪካ ኢንዲያና የሚገኙ ክርስቲያኖች በታምራዊ መንገድ ከአደገኛ ብሎ ንፋስ መትረፋቸው ተገለጸ በኢንዲያና የሚገኙ ክርስቲያኖች አደገኛ ብሎ ንፋስና ማበል መካከለኛ ምዕራብ አካባቢን ሲመጣ በደረሰው አደጋ መካከል እርስ በርሳቸው እየተደጋገፉ ይገኛሉ በዊንችስተር እንዲያና የሚገኘው ፍሪደም ላይፍ ቤተክርስቲያን አባላት ነገሮችን ሊቀይር እንደሚችል በኢየሱስ በማመን በአሁኑ ጊዜ ካብሎ ንፋሱ የተረፉትን ስባሪዎች በመለቃቀም ላይ ይገኛሉ አብዛኛውን የከተማውን ገጽታ እንዳልነበረ ባደረገው በዚህ አደገኛ ሉ ንፋስ መዓል አብዛኞቹ የቤተክርስቲያን ምዕመናን አለመጎዳታቸው ደግሞ የእግዚአብሔርን ጥበቃ ያጎላ ነበረ ዊትኒ የተሰኘችው የቤተክርስቲያኒቱ አባል ነገለጸችው ወደ መንገድ ሲወጡ ሁሉም ነገር ጨልሞ መንገዱን ለማየት አደጋች ሆኖባቸው ነበረ የቤተክርስቲያኒቱ መብራቶች ብልጭ ድርግም ማለት ሲጀምሩና መሬቱ መንቀጥቀ መመልከት ሲጀምር የኢየሱስን ስም እንደጠራችና ከሚፈረካከሱት የቤተ ክርስቲያኒቱ ግድግዳዎችና መብራቶች የሁለት ዓመት ወንድ ልጇን ለመጠበቅ በላዩ ላይ እንደተኛች ታስታውሳለች በቤተ ክርስቲያን ውስጥ ባለንበት አውሎ ንፋሱ እንደፈጣን ባቡር ወደ ቤተ ክርስቲያኒቱ ንጻ ውስጥ በመግባት ግድግዳዎችን መገነጣጣል ጀመረ በእግዚአብሔር ምረት ስካይላር እና ቴሳ ሰው ህንፃ ውስጥ በትንሽ አካል ጉዳት ብቻ ማምለጥ ችለዋል ትልቅ ሊባል የሚችለው ነገር መጫጫር ብቻ ነበረ ግድግዳዎች የወደቁት ጉዳት በማይደርስ ሁኔታ ነበር ያለው ደግሞ የዊትኒ ባለቤት ፓትሪክ ስሚዝ ነበረ በኢንዲያና ፖሊሲ ስታር ዘገባ መሰረት ስሚዝ በተወሰኑ ፍርስራሾች ስታ አማካኝነት ያስመለሳት ሲሆን በፍርስራሾቹ መሀል በአንድ ሚስማር ላይ በመቆም አግራ ላይ በደረሰው ጉዳት ምክንያት ወደ ሆስፒታል አምረታለች አባቷም እንዲሁም ለደረሰበት ጥቃቅን ጉዳት ከሆስፒታል እርዳታ አግኝተዋል እግዚአብሔር ጠብቆናል በህይወት ስላለን ብቻ አመሰግናለው የስሚዝ አስተያየት ነው ምክንያቱም ብዙዎች እንደ ስሚዝ ቤተሰብ አልቀን ናቸውም እንደ አካባቢ ባለስልጣናት አገላለጽ ከሆነ በዚ ምክንያት ሶስት ሰዎች የሞቱ ሲሆን ከፍርስራሾቹ ውስጥ አስክሬኖች ይገኛሉ ተብሎም ይጠበቃል የዊንችስተር ከንቲባ ቡህ በጋዜጣ መግለጫቸው እንደጠቀሱት ከ 1 በላይ ህንጻዎች ከጥቅም ውጭ መሆናቸውን አስታውቀው በተፈጠረው ነገር መደንቀጣቸውንም አልሸሸጉም የፍሪደም ላይፍ ቤተ ክርስቲያን የማምለኪ አዳራሽ ሙሉ በሙሉ ቢወድምም የቤተ ክርስቲያኒቱ አባላት ትኩረት መልሶ ከመገንባት በላይ ባውሎ ንፋስ በብዛት የተጎዱ ሰዎችን ማገዝና መርዳት ሊሆነዋል መረጃውን ከሲቢኤን ኒውስ አገኝ ነው በአሜሪካ ቴነሲ ግዛት በምትገኘው ናሽቪል ከተማ አዲስ አይነት የተባልለት የምሽት መዝናኛ መከፈቱ እያነጋገረ ይገኛል ይህ የምሽት መዝናኛ በአሜሪካ ከተለመዱት የምሽት መዝናኛዎች እጅግ ለየት ይላል በጣም የጮኸ የሙዚቃ ድምፅና አይንን የሚረብሽ መብራት የለውም ለክርስቲያኖች ታስቦ የተዘጋጀ ነው እንደ አዘጋጆቹ ሀሳብ መሰረት በባለፈው አመት የተከፈተው ኮቬ ምሽት መዝናኛ ነባሩን የምሽት መዝናኛ ቤቶች ባህል ይጋፈጣል በኤሪክ እና ጆርዳን ዲክስ የተጀመረው ይህ መዝናኛ ክርስቲያኖች ከቤተክርስቲያን ክርስቲያን ውጭ ለሚኖራቸው ቆይታ የመገናኛ እንዲሁም የመዝናኛ እድል መፍጠርን አላማው ያደረገ ነው ኤሪክ ዲክስ ስለቤቱ ቤቱ ሲጠየቅ እንደ ወጣት ከቤተ ክርስቲያን ውጭ ከክርስቲያናዊ ሴቶች ጋር የሚጋጩ ነገሮችን ሳናደርግ የምንዝናናበት ከባቢያ ያለማግኘት በጣም ከባድ ነበር እንደዚህ አይነት ከባቢ ልናገኝ ባለመቻላችን ራሳችን ፈጥረናል ሲል ተደምጧል። በዚህ የክርስቲያኖች የምሽት መዝናኛ በሌሎች መዝናኛዎች የሌሉ ህጎች አሉ ስሜት ቀስቃሽ ጭፈራዎችን መጨፈር አይቻልም መጠጥ መጠጣትም አይቻልም እንዲሁም ማጨስ አይቻልም ሌላው ለየት የሚያደርገው ደግሞ ከክርስቲያኖች ዝማሪዎች ውጪ አለማዊ ዘፈንን መክፈት ፍጹም የተከለከለ ነው ከመስራቾቿ አንዱ የሆነው ጆርዳን ዲክስ በበኩሉ ክርስቲያኖች ፈር በማይረብሽ ሳቢ በሆነ መልኩ መዝናናት እንደሚችሉ ለማሳየት ፈልገናል በማለት የመዝናኛ ቦታውን አላማ ለማስቀመት ሞክሯል የኮቭ መዝናኛ ቤት መስራቾች በወጣት ክርስቲያኖች መካከል ማህበረሰብን የመፍጠር ብርቱ ፍላጎት ያላቸው ናቸው በዚህም አጥሮችን በማፍረስ የክርስቲያን የምሽት መዝናኛዎችን በማስተዋወቅ እንዲሁም ሰዎችን የሚቀበልና ዋጋ የሚሰጥ ቦታ መፍጠር አላማ አድርገው ተነስተዋል የምሽት መዝናኛና ክርስትና የሚቃረኑ ሀሳቦች ይመስላሉ ግን እንደኛ እምነት ኢየሱስ በሁሉም ቦታ እንጂ በቤተ ክርስቲያን አጥር ውስጥ ብቻ አይገኝም በማለት ሀሳቡን የገለጸው ጆርዳን የመልስ ምታላጣውም በቤተ ክርስቲያን ላሉ ወጣቶች የምሽት ህይወት ይህን የፈጠራ ሀሳብ ይዞ ለመጣው ኮቭ የምሽት መዝናኛ አድናቆት የቻሩ ሰዎች ጥቂት ባይባሉም ይህ የመጀመሪያው የክርስቲያን የምሽት መዝናኛ ግን ትችት እያስተናገደ ይገኛል አንዳንዶች በቤተ ክርስቲያንና ፈርባጣ መዝናናት መሀል ያለውን መስመር ያደብዝዛል በማለት ሲከራከሩ የተቀሩት ክርስቲያኖች የምሽት መዝናኛ የሚለው ሀሳብ ትክክለኛነት ላይ ያላቸውን ትልቅ ጥርጣሬ ማስቀምጠዋል ኮቬ ክርስቲያኖች የምሽት መዝናኛ የሚቀርብበት ትችት እንዳለ ሆኖ ወንጌልን በአዲስ መንገድ የማድረስ መንገድን እንደሚቀጥልበት የተገለጸ ሲሆን ለአንድ አማኝ እምነት መዝናናትንና ታማኝነትን በብር የያዘ ከባቢን በመፍጠር ነባር ልማዶችን የመቀየር ፍላጎትን አንግቦ ጉዞን ቀጥሏል ትጉ ክርስቲያን የሆነ አሊያም ምን አይነት ቦታ እንደሆነ ለማወቅ የሚፈልግ ማንም ቢኖር ነባሩን የምሽት ህይወት ትርጉም ለመቀየር ኮቬ ምሽት መዝናኛ በሩን ለሁሉም ይከፍታል የምሽት መዝናኛው መስራቾች ክርስቲያኖች መካከል ያለውን አጥር መስበር እንደሚፈልጉና ኢየሱስ የደስታ ጠላት እንደሆነ ተደርጎ በሰዎች የተሳለውን አስተሳሰብ መሻር እንደሚፈልጉ በግልጽ አስቀምጠዋል በቤተ ክርስቲያን የተጎዱ ብዙዎች ባሉበት ትውልድ ብዙዎች ወደ ቤተ ክርስቲያን ከመግባታቸው በፊት ወደ ኮቭ ይገባሉ ይህም ወጣቱን ወደ ቤተ ክርስቲያን ለመመለስ አንድ መንገድ ይሆናል ሲሉ ተደምጠዋል መረጃውን ከክርስቲያን ቱደ ያገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በጀርመን አንድ አዳጊ ወጣት በባቡር ውስጥ ለመኖር ራሴን ችዬ ከወጣው አንድ ዓመት አለፈኝ ማለቱ ተገለጸ የ17 ዓመቱ ጀርመናዊ ዘመናዊ የዘላን ኑሮ መምራት ከጀመረ ወር ሳይሆን ዓመት አልፎታል ይሄ ዘመናዊ የዘላን ኑሮም የሚገፈው በባቡሮች ሙሉ አገሩን በመዞር ነው አብዛኛዎቹ የ17 ዓመት ታዳጊዎች ገና ከቤታቸው መውጣትን በሚያስቡበት ጊዜ ላሴ ስቶሊ ራሱን ችሎ ከቤት ከወጣ አመት ከግማሽ ሆኖታል ከሞቀ ቤቱ ወጥቶ የባቡር ላይ ኑሮን ለመጀመር ቤተሰቡን ለማሳመን ረዥም ጊዜ የወሰደበት ይህ አዳጊ ወጣት በመጨረሻም يبيت بيت صبون علمانية للمغنيتي موكر ومكرات سكتوا በዚህ ምክንያት ላለፉት 18 ወራት የኮዲንግ ስራውን እያቀላጠፈና ሀገሩን እየዞረ በባቡር ላይ ውለውንና አዳሩን አድርጓል ለቢዝነስ ኢንሳይደር በገለጸው መሰረት ማታ ማታ በተንቀሳቃሽ ከተማ ተሻጋሪ ባቡር ላይ የሚተኛ ሲሆን ቀን ቀን ወንበርና ጠረጴዛ ባለው ባቡር ላይ በመቀመጥ የኮምፒውተር ላይ ስራውን ያቀላጥፋል ወደዚያ ናኗር መስመር ሲጓዝ አብዛኛውን ንብረቱን በመሸጥ የቀረውን ምቃ 36 ሊትር በሚዘው የጀርባ ቦርሳ ውስጥ በሚገባ ሰክስጎ ነው ይህንንም ቦርሳውን ከቤት ከወጣበት ጊዜ አንስቶ ተለይቶ አያውቅም። ለእኔ ያሉኝ ወሳኝ ቀውቺ ላፕቶፒና የውጪ ድምጽን በመቀነስ የሚተባበረኝ የጆሮ ማዳመጫ ነው በሚለው ጎረምሳ በሀገሩ ባቡሮች በሙሉ በነፃነት እንዲንቀሳቀስ የሚረዳውንና ዋጋ የሚቀንስለትን ቲኬት ለማግኘት ማድረግ የሚገባውን አድርገዋል ይያና ስልቱ በአመት 10 ሺ ዩሮ ለመልመድ ለመጀመሪያ ያስቸገረው ይያና ኗር ስልትም መላ ጀርመን እንዲጎበኙ ድል ከፍቶለታል በቀን እስከ 965 ኪሎ ሜትር የሚጓዙ አዳጊ በዚህ ዘመን የዘላን ኑሮ ከ482 ኪሎ በላይ እንደተጓዘ ይናገራል የአዳጊ ወጣት በባቡር የተጓዘው ርቀት ቢቀጣጠል የምድርን ወገብ ከ12 ጊዜ በላይ ይዞራል ማለት ነው መረጃውን ከወዲቲ ሴንትራል አገኘ ነው ከመልካቾቻችን ለዛሬ ያዝንላችሁ መረጃዎቻችን እነዚህን ይመስሉ ነበረ ከዛሬዎቹ መረጃዎች ጋር አብረናቸው የቆየ ነውን ለምለም ተክሉ እንዲሁም አማኒል ዴቢሶ ከመለይ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ እንዲዘገቡላችሁ የምትፈልጓቸው ማንኛው ማይነት መፍሳዊ ክንውኖች ካሉ አሊያም ሀሳብ እና ካላችሁ ስክሪኑ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልክት ትልኩልን አሊያም ልትደውሉልን ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ